ሐሳብ ብቻ ነበር ይዘን የመጣ ነው። በደንብ የተወሰነ ሪተን ፕሮፖዛል ነበረን ግን ኤክሳብ ጋር ሲመጣ ዌል ሪተን ፕሮፖዛል ማርኬት እንዴት ነው ፕሮዳክት ማርኬት ፊት የሚለውን ነገር በደንብ አስበንበት ስትራቴጂ አውጥተን እንዴት ነው ፔኔትሬት የምናደርገው ማርኬት ውስጥ ማርኬቲንግ ስትራቴጂያችን ምን መምሰል አለበት ከኢትዮጵያ ማርኬት ጋር እንዴት ነው አንድ ላይ ዩ ኖ ፊት በሚያደርግ መንገድ የምናደርገው ፕሮዳክታችን በማለት በዛ መንገድ ብዙ ነገር ተጠቅመናል። ትሬኒንጎች ተሰጥተውናል። ትራንስፎርሜሽናል ትሬኒንግ ኢቨን ሊደርሺፕ ላይ ዩ ኖ ብራንዲንግ ላይ ማርኬቲንግ ላይ ቢዝነስ ዴቨሎፕመንት ላይ በጣም የሚገራርሙ ትሬኒንጎች ተሰጥተው ነበረ እና በዚህ አጋጣሚ እንደውም ማመስገን ፈልጋለሁ። ያላቸውን የማደግ የመስፋት መሬት ላይ ያለ ችግር የሚፈታ አፎርደብል የሆነ ወይም ይገዜነት ባህሪ ያለው መገዛት የሚችል አፎርደብል የሆነ ኢኖቬቲቭ የሆነ ችግር መፍታት የሚችል ዲጂታል ሶሉሽን መሆን የሚችል የዲጂታል አንተርፕረነርስን ከዩኤንዲፒ ከጆብስ ክሬሽን ኮሚሽን ከስራ አድል ፈጠራ ኮሚሽን ጋር በመተባበር ለሶስት ለአራት ወራት ያህል ያሰለጠናቸውን 17 አንተርፕረነርስ ያስመረቅንበት ቀን ነው። 17 ኢንተርፕራይዞች ይሁኑ እንጂ በጠቅላላ አባላቱን ስትደምራቸው ወደ 42 ነው የሚጠጉት። አንዳንዶቹ 3 አንዳንዶቹ 4 5 ስላላቸው የፌዴሪ ስራ አድል ፈጠራ ኮሚሽን ከተባበሩት መንግስታት የልማት ፕሮግራም ዩኤንዲፒ እና ኤክሳብ አዲስ ጋር በመተባበር ለአራት ወራት ሀሳብን ወደ ስራ በማበልጸግ ሂደት ያሰለጠናቸውን 17 ወጣቶች የሚመሩ የንግድ ድርጅቶችን አስመርቋል። እንግዲህ እኔ ሀሳቤን ብቻ ነው ይዤ የመጣሁት ወደ ኤክሳብ። ከዛ በኋላ ሀሳቡ ቫሊድ ነው፣ ይሄ ዲማንድ እውነትም አለ እና ይህን ስራ መሰራት ይችላል ተብሎ ቫሊዴት ተደርገናል። ከዛም በኋላ ደግሞ የተለያዩ ትሬኒንጎች ሀሳባችን ወደ ቢዝነስ እንዴት መቀየር ይችላል፣ እንዴት ማርኬት እናደርገዋለን፣ እንዴት አዘ ቢዝነስ ስታብሊሽ እናደርጋለን፣ በምን ሞዴል እንሰራዋለን፣ ቢዝነስ ፕላናችን ምን መምሰል አለበት፣ በተለይ ደግሞ ዲጂታል ፕላትፎርም ላይ አሁን እንደ ዲጂታል ኤራ ባለንበት ዘመን እንዴት ነው መስራት የምንችለው የሚለውን ነገር፣ ሌላ ደግሞ የቢዝነስ ህግ ኢትዮጵያ ውስጥ እንደ ቢዝነስ ኦፐሬት የምናደርግባቸውን ህጎች እንድናቅ ችለናል። የኛ ቢዝነስ ሬጅስተር ተደርጎ እንዴት ነው መስራት የሚችለው ሀገር ውስጥ የሚለውን፣ ሌላው ፋይናንሳችን እንዴት ማኔጅ እናደርጋለን፣ ፐርሰናል የድርጅታችንን ሂውማን ሪሶርሳችን ድርጅታችን ውስጥ ያለውን እንዴት ነው ማኔጅ ማድረግ የምንችለው የሚለውን፣ እንዴት ፕሮሞት እናደርጋለን፣ አድቨርታይዝ እናደርጋለን፣ ዲጂታል አድቨርታይዝመንት ምንድን ነው፣ በሌላም ፕላትፎርሞች እንዴት አድቨርታይዝ እናደርጋለን የሚለውን እና ከሁሉ በላይ ቢዝነሳችን እንዴት ሰስተነብል ሆኖ መቀጠል ይችላል፣ መጀመር ስታብሊሽ መደረግ ብቻ ሳይሆን እንዴት ሰስተነብል ሆኖ መቀጠል ይችላል የሚሉትን እንትኖች በራስ የራሳችንን ቢዝነስ እንደ መሞከሪያ አድርገን እያንዳንዱን ራሳችን ቢዝነስ ላይ ሰርተናል። እንግዲህ ስልጠናው ዋናው ትኩረቱ ምንድን ነው? አንድ ፈጠራ ሀሳብ አለኝ ወይም የንግድ ሀሳብ አለኝ የሚል ወጣትን ከሀሳብ ወደ ሊሸጥ ወደሚችል ንግድ ፕሮፖዛል ወይም የንግድ ሀሳብ ወይም የተደራጀ የንግድ እቅድ ፕላን ድረስ ማድረስ። ያ ማለት እንግዲህ እንዴት ነው እነዛ ሰዎች ሀሳባቸውን ወደ ወረቀት የሚያሰፍሩት? ወረቀት ላይ ሲያሰፍሩ ደግሞ ምን አይነት ገበያ ነው የሚፈልጉት? ገበያ ጋር እንዴት ይገናኛሉ? ተገልጋዮቻቸውን እንዴት ይለያሉ? ይሄ ሀሳብ እየሰፋ ሲሄድ እንዴት ነው ዘላቂነቱ የሚረጋገጠው? ይሄን ሁሉ ነገር እንዲያስቡበት። ፋይናንሻል ማኔጅመንት አስፔክት አለው፣ ማርኬቲንግ አለው። ይሄን ሁሉ ነገሮች ወስደው በደንብ በጥልቀት ራሱን የቻለ የቢዝነስ እቅድ ወይም የቢዝነስ ፕላን ዲቨሎፕ አድርገው ወደ ኢንቨስተር ወይም እዛ ሀሳብ ላይ ብር ሊሰጣቸው ወደሚችለው ሰው አቅም ድረስ የማድረስ ነው አላማው። ስለዚህ በዚህ ላይ የተሳተፉ ብዙ ሞዴሎች ነበሩ፣ ኢንስትራክተሮች ነበሩ፣ ኤክስቼንጅ ፕሮግራሞች ነበሩ። ንግዱ ላይ ያሉ ሰዎችም እየመጡ የምክርና የኮችንግ የሜንተርሺፕ ድጋፍም ሰጥተዋቸዋል። አሁን ነው ስሙ፣ እንደምታየውም አሁን ነው የሚለው ጊዜው አሁን ነው ችግር ለመፍታት መፍትሄ ሆኖ ለመነሳት አንተርፕረኑር ሆኖ የራስን የቤተሰብን የሀገርን ህይወት ለመቀየር ጊዜው አሁን ነው። ምክንያቱም ሀገራችን ውስጥ እጅግ በርካታ ችግሮች አሉ። እነዚህን ሁሉ ችግሮች ደግሞ መፍቻው ጊዜው አሁን ነው። አሁን ካልፈታኸው መቼ? አንተ ካልፈታኸውስ ማን?
እንደዛ አለን ማስተዋቂያ አወጣን ማስተዋቂያ ባወጣን ጊዜ ወደ 755 የሚሆኑ አመልካቾች አመለከቱ እነዛን 755 አመልካቾች አሳጥረን 55 ጋር ደረስን ከዛ 30 ከ30 20 ተቀብለን ማሰልጠን ጀመርን ከ20ዎቹ 17ቱ መመረቅ ቻሉ 3ቱ ጀምረው በመቅረት የሚጠበቅባቸው ባለማድረግ አላስመረቅናቸው ምክንያቱም ኢንተርፕረነርሺፕ ዴቨሎፕመንት ውስጥ ካራክተር ወይም ስብዕና በጣም ትልቁ ጉዳይ ትኩረት የምንሰጠው ጉዳይ ነው የፈለከውን እርዳታ የፈለከውን የገንዘብ የገበያ ተሰሰር ለአንድ ሰው ብትሰጠው ያ ሰው ግን የአንተርፕረነር ባህሪ ስነ ስርዓት ዲሲፕሊን ከሌለው ኮሚትመንት ከሌለው የመጨረሻው ማባጃው የመጨረሻው ማልቲፕላየሩ አንተርፕረነሩ ነው ሶ እነዛ 3ቱ ተቋማት መመረቅ አልቻሉ 17ቱ ግን እንደተመለከተው ከስራ አድል ፈጠራ ኮሚሽን ኮሚሽነር ከኢንቨስትመንት ኮሚሽን ኮሚሽነር እንዲሁም ደግሞ ከተለያዩ የክብር እንግዶች የዩኤንዲፒ የኢትዮጵያ ተወካይ እጅ ይህን መቀበል ችለዋል እንግዲህ አሁን ያልነው መፍትሄ ለመሆን ጊዜው አሁን ነው መፍትሄ የምትፈልገው ችግር ካለ ነው እኛ ደግሞ ችግር አለ አገራችን ውስጥ ያ ችግር በሙሉ ደግሞ አንገብጋቢ ነው ቀጠሮ የሚሰጠው ችግር አይደለም እና አሁን መፈታት አለበት እኔ ስልጠናውን ያገኘሁት እንደማንኛውም እንት ተወዳድሬ ነው ኦንላይን ላይ ነበር ያገኘሁት ሬጅስተር አደረኩኝ የተለያዩ ፕሮሰሶችን አልፎ መመረችሏል ድርጅታችን ስልጠናው ጋር ከመምጣት በፊት የተወሰኑ የኔትወርኪንግ ችግሮች ያንዳንድ ደግሞ ኢቭን ድርጅታችንን ከአንድ ካምፓኒ መስመር ከማስያዝ አንጻር የተወሰነ የጎደሉ ነገሮች ነበሩ አሁን እዚህ ትሬኒንግ ላይ ከተሳተፍኩ በኋላ ግን የኔትወርክ ሰፍቷል የተለያዩ ሰዎችም አክቹ ያለው ወይ ትሬኒንጎቹ በጣም ጠቃሚና እንዳይረሱ ተደርገው የሚሰጡ ናቸው በኤግዛምፕል የሚደረግበት መንገድ ለድርጅታችን በጣም አስፈላጊ ነበር በሰዓቱና አሁን ደግሞ ይሄ በሰለጠነው መሰረት የተሻለ ነገር እና በቃለን ድርጅታችንን ብለን እናስባለን እንግዲህ የዛሬው ፕሮግራም ትልቅኛ አድጋት የምንለው በዲጂታል ላይ ያተኮረ ስራ ፈጣሪዎችን ቢዝነስ መስርተው ወደ ስራ እንዲገቡ የሚደግፍ ፕሮጀክትና ፕሮግራም አለን ከዩኤንዲፒ ጋር በመሆን የምንሰራው ዛሬ የተገናኘንበት መድረክ በዚህ ፕሮግራም ስር ለሙከራ እንዲሆን 17 ምሩቅ ገና ጀማሪ ቢዝነሶችን ለአራት አምስት ስድስት ወር ኢንኩቤት አድርገን ከአጋር ድርጅቶቻችን ጋር ምርቃ ያንን ፕሮግራም ጨርሰው ለምርቃት የበቁና ወደሚቀጥለው መርሃ ግብር የተሸጋገሩ 17 የንግድ መሪዎችን ለማስመረቅ ነው የተገናኘነው ወጣቶቹ ICTን ጨምሮ በተለያዩ ዘርፎች የሚሳተፉ ሲሆን በአምራችነት በጤና በትራንስፖርት በግብርና እንዲሁም በኪነ ጥበብና መዝናኛ ላይ ተሰማርተዋል የምንገኝበት ወቅት የዲጂታል ቴክኖሎጂ በኢኮኖሚ ውስጥ ኢኮኖሚያችን አንድ ስቴፕ ወደፊት አንድ ደረጃ ወደፊት እንዲሄድ ከተፈለገ ዓለም ያለበትን ደረጃ መቀላቀል አለብን ይሄ በአገር በቀል ኢኮኖሚ ቅዳችንም በ10 አመቱ የመሪ ቅድም እየተካተተ ነው እንደዚሁም በስራ ድል ዘርፍ በ10 አመቱ ቅዳችን አንደኛው መሰሶ አድርገን የያዝነው ነው ኢኮኖሚው የዓለም ኢኮኖሚ ወደ ዲጂታል ኢኮኖሚ እየሄደ ነው የአገራችንም ወደዚህ ቴክኖሎጂ ዘርፍ መቀላቀል አለባት ከዚህም አኳያ መንግስት በርካታ ፖሊሲዎች የፖሊሲ ማዕቀፎችን አሰራሮችን ደንቦችን ወደ ስራ ያስገባ ይገኛል ከዚህ አኳያ በሚኒስትር መስሪያ ቤት ደረጃ የኢኖቬሽንና ቴክኖሎጂ ሚኒስትር ተቋቁሞ ኢትዮጵያ ወደ ቴክኖሎጂው ዓለም በመተቀላቀልበት መንገድ ላይ እየተሰራ ነው አንደኛው ኢኮኖሚ ስንል የሚፈጠሩት የስራ ዕድሎች በኢኮኖሚው ውስጥ የሚፈጠሩት የስራ ዕድሎች ወደ ዲጂታል ኢኮኖሚ የሚያመሩ እንዲሆኑና በኢኮኖሚም በማህበራዊም እንቅስቃሴ ውስጥ የዲጂታል ኢኮኖሚው የሚኖረውን አስተዋጽኦ የዲጂታል ቴክኖሎጂ የሚኖረውን አስተዋጽኦ ማጎልበት ነው። ረጅም መንገድ የሚጓዙ ወደ ክፍለ ሀገር ቲኬት የሚቆርጡ መንገደኞች ከዚህ በኋላ ኑሯቸውን በጣም ቀለል አድርገናል። ለምሳሌ ከቤታቸው ተነስተው በአካል ቲኬት ኦፊሶች ድረስ ሄደው ስቴፋኖስ ድረስ ወይ መናሃሪያ ድረስ ሄደው ቲኬታቸውን መቁረጥ አይጠበቅባቸውም። በአንድ ስልክ ጥሪ የፈለጉት ባስካ በፈለጉት መንገድ የፈለጉት ዴስቲኔሽን ቲኬታቸውን ማግኘት ይችላሉ። ስለዚህ ለመንገደኞች በጣም ቀላል የሆነ ሲስተም አምጥተናል ማለት ነው። ፍሪላንስ ስራ የኦንላይን የሆነ የፍሪላንሰርስ ማርኬት ስፔስ ነው። ዲጂታል ፕላትፎርም ላይ በትርፍ ጊዜያቸው ልምዳቸውን ችሎታቸውን ክህሎታቸውን እየሸጡ የትርፍ ጊዜ ክፍያ ገንዘብ ማግኘት የሚፈልጉ ሰዎችንና በተቃራኒው ደግሞ ስራና ገንዘብ ይዘው ትክክለኛውን ፕሮፌሽናል ባለሙያ ማግኘት የተቸገሩ ሰዎችን የሚያገናኝ ዲጂታል ፕላትፎርም ነው።
በስፔሲፊክ ስኪሎች ኤክስፒሪየንሶች ኤክስፐርቲሶች ካታጎራይዝድ ሆነ የዲጂታል ፕላትፎርም ነው እንደምትመለከተው ባነሩም ላይ የፕሮግራም ቡክሌቶችም ላይ እንደምታዩ ደግሞ እነዚህን 17 የዲጂታል አንተርፕረነርስ በሱፐር ሂሮ መስለናቸዋል ለእለ ሰብአዊነት አድርገን ማለት ነው አንተርፕረነርስ ዩ ኖ ለኛ አሁን ሂሮዎቻችን ጀግኖቻችን ናቸው አገር በቅርብ ጠቅላይ ሚኒስትር አብይ እንደተናገሩት የጀግንነት ቀን በሚከበርበት ጊዜ አገር ጀግና ያስፈልጋታል በሁሉም ዘርፍ ጀግና ያስፈልጋታል በአንተርፕረነርሺፕ በዲጂታል አንተርፕረነርሺፕ በሌላውም የአንተርፕረነርሺፕ ዘርፍ በትምህርት በጤና በግብርና በሙሉ የነዚህ ሁሉ ጀግኖች ጀግንነት ተደምሮ ነው ሀገርን ረጅም ርቀት የሚያስኬደው እና ዛሬ እንደተመለከትከው 17 ኢንተርፕራይዞችን ወደ 40 ምናምን የሚጠጉ ወጣቶችን በዚህ ሁኔታ ጀግና አድርገን ሂሮ አድርገን ወደ ገበያ አስገብተናቸዋል በአራት ወር የስልጠና ጊዜ ሊደርሺፕ አንተርፕረነርሺፕ ቢዝነስ ፕላን ዴቨሎፕ ማድረግ የራሳቸውን ሪሰርች መስራት የማርኬት ስትራቴጂያቸውን የሽያጭ ስትራቴጂያቸውን ችግር አፈታት እንዲሁም ደግሞ በየቦታው ለሁለት ሳምንት የነሱን ሐሳብ የሚመስል ስራ የሚሰሩ ተቋማት ጋር አንዳንዶቹ ኤንጂኦዎች ናቸው አንዳንዶቹ የቢዝነስ ተቋማት ናቸው አንዳንዶቹ የፋይናንስ ተቋማት ናቸው አንዳንዶቹ የትምህርት ተቋማት ናቸው እዛ በመላክ ለሁለት ሳምንት ደግሞ ኢንተርንሺፕ እንዲሰሩ ሻዶዊንግ እንለዋለን ሄዶ ሻዶ በማድረግ አንድን ከነሱ ይልቅ ልምድ ያለውን ሰው እየተከተሉ ለሁለት ሳምንት በየቀኑ እየገቡ ሪፖርት ጽፈዋል የቢዝነስ ፕላናቸውን ጽፈዋል ቢዝነስ ሞዴላቸውን አይደንቲፋይ አድርገዋል የሊደርሺፕ የአንተርፕረነርሺፕ ስልጠና ተሰጥቷቸዋል ከዛ በተጨማሪ ደግሞ ባለፈው አራት ወር ውስጥ እኛ ተቋም ውስጥ ኤክስሃብ አዲስ ውስጥ በጋራ የመስራት የኮርኪንግ ስፔስ ዴስክ ኖሯቸው እንደ ቢሮ የሚቆጥሩት በፈለጉበት ሰዓት እየመጡ ኢንተርኔት እየተጠቀሙ ስብሰባቸውን እያካሄዱ ልክ እንደ ስራ ሰልጥነው ዛሬ ተመርቀዋል ሁላችንም ደስተኞች ነን ኤክሳይትድ ሆነናል ይሄን ደግሞ መስሪያው አሁን ነው በዚህ ጊዜ ነው የምንሰራው ይሄን ጊዜ ባቃጠልን ጊዜ ወጣቶቻችን ሐሳብ እንዲመክል ለማድረግ እድል መፍጠር ነው ዲጂታል ቴክኖሎጂ ኢኮኖሚውን ለማሻሻል የሚያደርገውን አስተዋጽኦ ችላ ማለት ነው እና ይሄንን የማደራጀትና የማቀናጀት ስራ ነው እየተሰራ ያለው ማለት ነው እድገት የምንለው ፕሮጀክት ትኩረቱ በአጠቃላይ መንግስት የዚህ ዲጂታል ወይም በቴክኖሎጂ የተደገፈ ያተኮሩ ቢዝነሶችን ለመደገፍ ያያዘው መርሃ ግብር አለ እዚህ መርሃ ግብር ላይ የመንግስት ትልቁ ሚና ምንድነው ይሄንን መርሃ ግብር ያሳልጣል የምንለው ወይም ደግሞ በፖሊሲ በተለያዩ በኢንፍራስትራክቸር በፋይናንስ መደገፍ የሚቻልበትን ኢኮሲስተም ወይም ስነ ምህዳር መገንባት የዚህ ስነ ምህዳር ደግሞ አንዱ ተጫዋች ኢንኩቤተሮች የምንላቸው ወይም እንጭጭ ገና ጀማሪ የሆኑ ንግዶችን ወስደው ከአሉበት ከሐሳብ ወደ ቢዝነስ እንዲሸጋገሩ ድጋፍ የሚሰጡ የግል ድርጅቶች አሉ እነሱን መደገፍ አለብን ብሎ ስለሚያምን አንዱ የሆነው ከነዚህ ድጋፍ ሰጪ አካላቶች ውስጥ አንዱ የሆነውን ድርጅት ኤክስሃብ ሀዲስ የሚባለውን ከነሱ ጋር ባረግነው የጋራ ስምምነት ከነሱ ጋር አብረን 17ቱን እርግጥ ፕሮግራሙን ስንጀምረው 700 ወደ 800 የሚጠጉ አፕሊካንቶች ነበሩ ወደዚህ ፕሮግራም ለመሳተፍ አፕላይ ያደረጉት ከሀገር አቀፍ ነው ይሄንን ደግሞ መርሃ ግብር ስንጀምር ማስተዋወቂያ የተደረገው በሶሻል ሚዲያ በተለያዩ ሚዲያዎች ነው ክፍት የሆነ የአፕሊኬሽን ፕሮሰስ ነበረ ያንን ተከትለው አፕላይ አድርገው ለዚህ ፕሮግራም ብቁ ናቸው የተባሉትን ለሙከራ ያህል 17 ተመርጠው ላለፉት 4-6 ወር ሲደገፉ ቆይተው ዛሬ ለምርቃት በቅተዋል ማለት ነው 9428 ላይ በመደወል ወይም ደግሞ www.afroticket.net በሚባለው ዌብሳይታችን በጣም በቀላሉ ቲኬታቸውን ማግኘት ይችላሉ ሞባይል ባንኪንግ መጠቀም ይችላሉ ቴሌብር ጋር እየሰራን ያለ ነው በዛ መንገድ ቲኬታቸውን ማግኘት ይችላሉ ወጣቶቹ በ2012 ዓ.ም እድገት ኢምፓወሪንግ ዲጂታላይዜሽን ግሎባላይዝድ ፎር ኢትዮጵያን ትራንስፎርሜሽን በሚል ስያሜ የተጀመረውና የተለያዩ ተግባራትን የሚያከናውኑበት አካል የሆነው አሁን የተሰኘው የወጣቶች የንግድ ፈጠራ ሐሳብ መስፈርቶችን በማውጣት የሚያወዳድር ፕሮግራም ነው። አፍሪካ ውስጥ ሁሌም እንደምንለው የአፍሪካ ተረት አለ የምንወስደው it takes a village to raise a child ይባላል በአፍሪካ አንድ ልጅ ለማሳደግ መንደሩ ሁሉ በጋራ መስራት አለበት መንደር ያበላሃል መንደር ያጠጣሃል ስታጠፋ ይቆጣሃል ይቆነጥጣሃል ይገስጽሃል መንደር አሁን ይሄንኑ ምን የመንደርን ኮንሰፕት ለአንተርፕረነርሺፕ ስኬት ይያዋል ነው በጋራ ጆብስ ክሬሽን ኮሚሽን ዩኤንዲፒ ኤክስሃብ አዲስ ባንኮቹ ፋይናንስ ተቋማቶቹ ታለንት ያላቸው ልጆች ትምህርት ተቋም በጋራ እየሰራን እዚህ ጋር መድረስ ግን ስንት ጊዜ ፈጀብን 10 አመት ወሰደብን
ዘጠኝ አመት ወሰደበት ኤክሳመን እዚህ ጋር ከዘጠኝ አመት በኋላ ግን ተመልከት መከፈት ጀመረ። እኔ አሁን ምናፍቀው አሁን የምንሰራውን በርትተን ብንሰራ የዛሬ 10 አመት የት እንደርሳለን። የዛሬ 10 አመት ከአዲስ አበባ ከተለያዩ ከተሞች ውስጥ የሚወጡ የኢኖቬቲቭ አይዲያስ እንዴት ትልቆ ነው ብዙ ሰው ቀጥሮ ችግሮቻችንን ሲፈቱ ማየት ነው። ይሄንን ነው ምናፍቀው ማየት በጣም ምጓጓው። ለተለያየ ጉዳይ የምንገዛቸውን ሶሉሽኖች ትተን ዩ ኖ ሀገር በቀል መፍትሄዎቻችን የሥራ ዕድል ፈጥረውልን የራሳችንን ችግር ፈተውልን ደስ ተሰኝተን ገንዘባችንን አገራችን ላይ አስቀርተን ወጣቶቻችን ሥራ አግኝተው ህይወታቸው ሚለመልምበት ዘመን ነው ሚናፍቀን። ያን ደግሞ ማድረግ ትችላለች ኢትዮጵያ። በርተታ መስራት ግን ይተበቀባታል ጊዜው መጠቀም አለባት። ይሄን ደግሞ ለመጀመር ለማድረግ ጊዜው አሁን ነው እንላለን። የተለያዩ ሰዎች በተለይም ወጣቶቻችን ሐሳብ አላቸው። እነዚህን ሐሳቦቻቸውን ወደ ተግባር ለመቀየር በተለይም ከዘርፉ አቋያ ድጋፍ ያስፈልጋቸዋል። የመንግስት አንደኛው ሚና በስራ ዕድል ፈጠራ ውስጥ የስራ ዕድል ፈጠራ ከባቢው ወይም ኢኮሲስተም የምንለው ምቹ እንዲሆን ማድረግ ነው። ይሄንን ለማድረግ የግል ዘርፉም አጋር ድርጅቶችም አጋሮቻችንም እዚህ ላይ አተኩረው እንዲሰሩ ምቹ ሁኔታ መፍጠር ነው። ከዚያ አኳያ ሐሳብ ያላቸው ሰዎች ሐሳብ ተወዳድሩ የተሻለ ሐሳብ ያላቸው በተለያዩ መስፈርቶች ከችግር ፈትነቱ ካዋጭነቱ የህብረተሰቡን አቅም ከግምት ውስጥ በማስገባቱ አዳዲስ ሐሳብ ስለመሆናቸው ፈጠራ ስለመኖሩ የመሳሰሉትን አይቶ ውድድር ተደርጎ በዚህ ውድድር ያሸነፉት የበለጠ ተቋም እንዴት እንደሚመራ ሐሳብ እንዴት እንደሚሸጥ ትስስር እንዴት እንደሚፈጠርና ወደ ዓለም አቀፍ የኢኮኖሚ ማዕቀፍ ውስጥ መግባት እንደሚቻል ረዘም ያለ ጊዜ ስልጠና ተሰጥቶ እነዚህ ያሸነፉ ሐሳቦች ደግሞ መነሻ ሐሳብ ብቻ ሳይሆን ያላቸው እነዚህ ቴክኖሎጂ ያላቸው ይሄ ግን ገንዘብ ያስፈልጋል። መንግስት ይሄንን ድጋፍ ማድረግ አለበት። አንደኛው በመንግስታዊ ድጋፍ ማዕቀፍ ውስጥ የተካተተው ይሄ ነው። ስለዚህ መንግስት ከአጋር ድርጅቶቻችን ጋር ስለሚሰራ ለመነሻ የሚሆን ካፒታል ከተባበሩት መንግስታት የልማት ተራድኦ ድርጅት ወይም UNDP ጋራ አብረን ስለምንሰራ ለነዚህ ወጣቶች የመነሻ ካፒታል አቅርቦት ነው። ይሄ አንደኛ ቴክኖሎጂ፣ ሁለተኛ ሐሳብ፣ ሶስተኛ ይሄ የሚሰራበት ገንዘብ ስለሚያስፈልገው የገንዘብ አቅርቦትን እና ስልጠናን ክህሎትን አንድ ላይ አጣጥሞ የተሰጠ ስልጠና ስለሆነ የዚህ እውቅና ደግሞ ማለት ምን ማለት ነው? እነዚህ ሐሳቦች ወደ ምርት የሚቀየሩበት ወደ አገልግሎት የሚቀየሩበት ሁኔታ ማመቻቸት ነው። አሁን ካረፈድክ ምን ይሆናል ነው ጥያቄ። ኢትዮጵያ ውስጥ ከዚህ በኋላ ጥቂት ዓመት ካረፈድክ 3 ዓመት 5 ዓመት ካረፈድክ መያዝ ያለብህ ቦታ ላይ in the coming 3 to 5 years ቦታ ላይ ካልተገኘ it's going to be too late በጣም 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 ይረፍዳል። በሮቻችን እየተከፈቱ ነው። ትልልቅ ተቋማት ወደ አገር ውስጥ ይገባሉ። ኮምፒቲሽኑን ማንችለውም። አሁን ባለችው ጊዜ ውስጥ ሎካል ታለንት እና ሎካል ስሞል ኢንተርፕራይዞችን የማፋፊያ የማገጃ ጊዜው አሁን ነው። ካረፈድክ በኋላ ከጥቂት ጊዜ በኋላ አትችለው። ብዙ ልምድ ያላቸው ብዙ ካፒታል ያላቸው ዓለም አቀፍ ገበያ ውስጥ ተጽዕኖ እንትን ያሉት ተቋማት ወደኛ መምጣታቸው አይቀርም። ዓለም እየተከፈተ ነው እንጂ እየተዘጋ አይሄድም። ስለሆነ አሁን ነው መስራት አሁን ነው ማማሰብ አሁን ነው መንቃት ያለብን አሁን ነው ችግሮቻችንን የሚፈቱ ሶሉሽኖቻችንን ይዘን እያመናቸው በትንሽ በትንሹ ገበያ ውስጥ እንዲገቡ ማድረጊያ ጊዜው ለማለት ነው። ወጣቶቹ ከእለቱ የክብር እንግዶች የምስክር ወረቀትና በዩኤንዲፒ አማካኝነት $5000 የሥራ መነሻ ገንዘብም ተሰጥቷቸዋል። ፈንዲንግ በጣም ወሳኝ ነገር ነው። ምክንያቱም ዩ ኖ ባለ አቅም ወደዛ ወደዚህ ከማለት ሲድ ፈንዲንጉ በሲድ ፈንዲንጉ ተጠቅመህ ኦፊስ ስታብሊሽ ታደርጋለህ። ኦፕሬሽናል ስትራቴጂዎችን አውጥተህ ወደ ኦፕሬሽን ወደ መሬት ታስረግጠዋለህ ማለት ነው። መሬት ከረገጠ በኋላ ቀላል ነው የሚሆነው። መሬት ማስረገጡ ነው ከባድ። መሬት እንዲረግጥ ደግሞ ዩ ኖ ዋናው የኢትዮጵያ ስታርታፖች ችግር ፈንዲንግ ነው። ፈንዲንጎቻችን ደግሞ ዩኤንዲፒና ዩ ኖ ኤክስሀብ ከቨር ካረጉልን አሁን ወደ ስራ መግባት ነው። ኦልሞስት ስራ ጀምረናል። የተወሰኑ ቲኬቶችን ከመቶ በላይ ቲኬቶችን ቆርጠናል። በ9428 ለሚደውሉ ደንበኞቻችን አሁን ግን በደንብ ኢስታብሊሽድ የሆነ ቢዝነስ ፎርም እንድናረግ ይረዳናል ማለት ነው። ይሄ እንደ መጀመሪያ ፌዝ በእንግሊዘኛው አጠራር ሲድ መኒ ወይም መነሻ መንቀሳቀሻ ካፒታል $5000 ወይም በእኛ ወደ 200,000 ብር የምንሰጥበት መርሃ ግብር ነው። እርግጥ ለብዙዎቹ ቢዝነሶች ወይም ዛሬ ወደ ቢዝነስ ለሚገቡ ወጣቶች ይሄ ብር በቂ ላይሆን ይችላል።
ግን መነሻ ነው ይሄን ሐሳባቸውን ወስደው ቢዝነሳቸውን ሬጅስተር አድርገው ፍቃድ አግኝተው ትንሽ መንቀሳቀስ ወደሚችሉበት ወደሚቀጥለው የሚያሸጋግራቸው መነሻ ምትሆን ሲድ ማኒ ወይም ተንቀሳቃሽ ምትሆን ትንሽዬ ብር እንደ ድጋፍ እንሰጣቸዋለን ይሄንን ግን ስንሰጣቸው ይሄንን ብር ደሞ ይዘው ሄደው ምንም አይነት ክትትል አይደረግላቸውም ማለት ነው ከኤክስአፕ ጋር በመሆን ደሞ አንድ ደረጃ ሲደርሱ ደሞ እየታየ ድጋፉ እየተጠናከረ ወደሚቀጥለው ፌዝ ወይም አክሰለሬሽን ወደሚለው ደሞ እናደርሳቸዋለን ያገኘነው ድጋፍ እንግዲህ እኛ በገንዘብ ብቻ አንተም ነው የገንዘብ ድጋፍ አግኝተናል ግን ከሱ የበለጠ ደግሞ በጣም ብዙ ኔትወርኮችን ጋር ተገናኝተናል ቢዝነሳችንን ሰክሰስፉል እንድንሆን የሚያግዙን ቴክኒካል ሰዎች በዚህ ጆርኒ ያለፉ ሰዎች ልምዳቸውን ያካፍሉናል ከዛ በተጨማሪ ደግሞ የሜንተርሺፕ ድጋፍም አለ ሜንተሮች አሳይ ይደረጉልናል ምንም አይነት ችግር ቻሌንጅ ቢያጋጥመን ምናማክራቸው ከዚህም በኋላ ደግሞ ድጋፉ ይቀጥላል 17ቶቻችንም ኢንኩቤቲ ራሱ ያው ዲጂታል ቢዝነስ ኦነርስ ስለሆነ እርስ በርስ እንተጋገዛለን ከገንዘቡ የበለጠ ያለው ቴክኒካል ሰፖርት እና ኦፖርቹኒቲዎች የሚከፈቱልን በሮች በጣም ትልቅ ድጋፍ አላቸው ከዚህም በኋላ ይቀጥላል ማለት ነው 17 ያሁን የተሻሉት በመስፈርቶች የተሻሉት እና ቅድሚያ የተሰጣቸው ስልጣና ተሰጥቷቸው ለዚህ ደረጃ በቅተዋል በርካታ ሐሳቦች አሉ እነዚህን ሐሳቦች መኮትኮት ነው ማሳደግ ነው እድል መስጠት ነው ሁለተኛ እንደዚህ አይነት እድል አግኝተው ስልጣና ወስደው መነሻ ካፒታል ተሰጥቷቸው ወደ ሥራው ዓለም የተሰማሩት ደግሞ ድጋፍና ክትትል ያስፈልጋቸዋል የመነሻ ካፒታል አቅርቦታቸው በቂ አይደለም ይሄ መደገፍ አለበት የመስሪያና የመሸጫ ቦታ ያስፈልጋቸዋል ይሄ መደገፍ አለበት ቴክኖሎጂ ተጨማሪ ያስፈልጋቸዋል ትስስር ያስፈልጋቸዋል ይሄ መደገፍ አለበት እነዚህን የመደገፍ የመከታተል የመምራት እና የማብቃት ስራ ይሰራል ከዛ ባሻገር ደግሞ እንደዚሁ ተጨማሪ ሐሳቦች ውድድር እየተደረገ በተለያዩ ዘርፎች ሐሳብ እየቀረበ ውድድር የሚደረግበት በሐሳብ ሰው የሚያሸንፍበትና የህብረተሰብ ችግር የሚፈታበት እዛው ሳለም ለበረካቶች የሥራ ዕድል የሚፈጠርበት ሁኔታ ይመቻቻል ማለት ነው።